በትግራይ ክልል የተጀመረውና በኋላም ወደ አማራና አፋር ክልል የተስፋፋው የሰሜን ኢትዮጵያ ጦርነት ከመጀመሩ ቀደም ብሎም ሆነ ከጦርነቱ በኋላ አገር ውስጥ የሚደረጉ የየብስ እንቅስቃሴዎች በጸጥታ ችግር ምክንያት መታጎላቸውን በተለያየ ጊዜና ከተለያዩ የአገሪቱ አካባቢዎች አስተያየት የሚሰጡ ነዋሪዎች ሲናገሩ ቆይተዋል። ወደ አንዳንድ አካባቢዎች በተሽከርካሪ መንቀሳቀስ በማዳገቱም ሰዎች የአየር ትራንስፖርት ለመጠቀም እንደሚገደዱ ይናገራሉ። ለመሆኑ በአሁን ወቅት ያለው የአገር አቋራጭ የህዝብ ትራንስፖርት አገልግሎት ምን ይመስላል? ለዚህና ለሌሎች ጥያቄዎች ምላሽ ለማግኘት የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ፕሬዝዳንት አቶ ብርሃኔ ዘሩን አነጋግሬያቸዋለሁ። የማህበሩ ተሽከርካሪዎች አገልግሎት የሚሰጡት ወደ የትኛው የአገሪቱ አካባቢዎች እንደሆነ ተጠይቀው ከሚያብራሩበት ይጀምራሉ። አንዳንድ የጸጥታ ችግር የነበረባቸው ቦታዎች ላይ የማንሄድበት ነበር። አሁን ግን በዚህ በኦሮሚያ በወለጋ ሳይድ የተንቀሳቀስን ነው። ከአዲስ አበባ ተነስቶ ወዴት ድረስ መሄድ ይችላል? በእያንዳንዱ አቅጣጫ ወደ ወለጋ ይሄዳል። እስከ የት ድረስ? ወለጋ ማለት ከጊምቢ ድረስ ያልፋል። ሁሉም ጋር ያጠቃል። አሁን ባለው ሁኔታ አማራ ክልል በተወሰኑ የጸጥታ ችግር የነበረባቸው ነበር። ያም ሆኖ ግን በተቻለ መጠን አማራ ክልልም መኪኖች እየሄዱ ነው። የማይሄዱባቸው አካባቢዎች አሉ? አሁን ላይ የለም። ጠቅላላ ወደ የትኛውም አካባቢ እንቀሳቀሳሉ? አዎ፣ ያው እንግዲህ የጸጥታው ነገር ኦን ኤንድ ኦፍ አይደለ። አንዳንድ የጸጥታ ችግሮች ሲኖሩ ፎር ሴፍቲ ይቆማል እንጂ አሁን ባለው ሁኔታ ሁሉም ጋር እየሄድን ነው። የዚህ ደሴ በርም ሰሞኑን በዚህ በአላማጣ ጉዳይ ላይ ትንሽ መስተጓጎል አድርጎ ነበር አንድ ሁለት ቀን። ከዛ በኋላ ግን ያው አሁን ተስተካክሎ እስከ መቀሌ ድረስ እየተኬደ ነው። ደሴ ዙሪያ ያሉትም ከዚህ ከአዲስ አበባ ተነስተን እየሄድን ነው። አውቶቡሶች ናቸው የሚሄዱት? አዎ፣ አገር አቋራ በየቀኑ ነው የሚሄዱት? አዎ፣ በስኬጅሩላቸው መሰረት በየቀኑ እየወጡ ነው። አሁን ለምሳሌ በዚህ በደሴ መስመር ያው በዓልን አስመልክቶ በርካታ የህብረተሰባት በዓሉን ከቤተሰቡ ጋር ለማሳለፍ እየሄደ ነው። በርከት ያሉ ተሽከርካሪዎች ደግሞ በትርፍ ጉዞ እየመደብን እየሄዱ ነው። አሁን መቀሌ ራሱ በዛሬው ቀን እንኳን ወደ 16 መኪና ሄዷል። ከወትሮው የተለየ ነገር አለው የእንቅስቃሴው መጠንና? አሁን በዓል ስለሆነ ትንሽ እንቅስቃሴው ጨመር ብሏል። በአዘቦት ቀን ምን ያህል ነው የሚሄደው በቀን? ለምሳሌ ወደ መቀሌ በአዘቦት ቀን አንድ ነው። ወደ ጎንደርስ ይሄዳል? ከዚህ ከአዲስ አበባ ጎንደር አንድ ነው። አዲስ አበባ ጎጃም ግን እየሄደ ነው። ባህር ዳርም እየተኬደ ነው። ከአዲስ አበባ ጎጃም ውስጥ እስከ ባህር ዳር ነው ወይስ ከባህር ዳር አልፎም ይሄዳል? ለዳንግላ ማርቆስ ምናምን እየሄደ ነው። በቀን አንድ ብቻ ነው የሚሄዱት? በየቀኑ በአንድ ቀን ነው የሚገቡት ወይስ? በስኬጅሩሉ መሰረት አሁን ለረጅም ጊዜ ጎጃም መስመር ተዘግቶ አልነበረም። አሁን ግን ያው ስታ ሁኔታ በከፊል አስተማማኝ እየሆነ ይመስላል። ስለዚህ ህብረተሰቡ ደግሞ መጓጓዝ አለበት። ስለዚህ ያንን እያደረግን ነው። ያው ኦን ኤንድ ኦፍም ቢሆን ዛሬ ሄደ ነገ ደግሞ ጸጥታው ትንሽ ካስቸገረ እሱን አዘግይተ ደግሞ አንድ ቀን ሁለት ቀን አልፈ ደግሞ አገልግሎት መስጠትን ትቀጥላለህ። በዚህ ውስጥ ምን ያህል ፈቃደኞች ናቸው የህዝብ ትራንስፖርት አገልግሎት ሰጪዎች? የሚከፍሉትስ ዋጋ ምን ያህል ነው? እስካሁንስ የከፈሉት ዋጋ ምንድን ነው? ያ ያው እንደ ነጋዴ ነው የምታስበው። ዞሮ ዞሮ አንዳንዴ ጸጥታ በሌለባቸው ክልሎች ላይ ያው ትንሽ መከራከር ጉዳይ ይኖራል። ግን መንግስት አንዳንዴ የእጀባም የፓትሮሊንግ ስራም ስለሚሰራ እንሄዳለን። ሹፌሮች አንዳንድ ጊዜ ያው ከፍራቻ የተነሳ እንሄድም የሚል ይሄዳሉ። ግን በከፊል ነው እሱ። ግን አሁን ያ የተቀረፈ ይመስል ሹፌሮች ወይም የትራንስፖርት ድርጅቶች ይገደዳሉ እንዲሄዱ ወይስ በምርጫቸው ነው የሚሄዱ? አይ እኛ በጋራ ሆኖ በሚወጣ እስኬጅሩል አለ። የጋራ የስምሪት የሚወጣ ለማህበራት በጋራ ሆነን የምናወጣው ማለት ነው። በዛ ስምሪት መሰረት ተሽከርካሪዎቻቸውን መድበው ስራውን ይሰራሉ። ግዴታ የሚባል ነገር የለም። ያው ግድ የሚኖረው በሀገር ላይ የሚመጣ አንዳንድ የጸጥታ ነገሮች ያሉና የሪሻፍሊንግ የሰራዊት የማጓጓዝ ነገር ሲኖር ያው ግዴታ ስለሆነ ያን ጊዜ በግዴታ እንሰራለን። ካለው ፍላጎት አንጻር፣ ከህዝብ ፍላጎት አንጻር ማለት ነው፣ ምን ያህል በቂ የትራንስፖርት አቅርቦት አለ? አገር አቋራጭ አውቶቡሶችን በሚመለከት ነው መጠይቆት። አሁን ባለው ሲትዌሽን ነው ወይስ ኢን ጀነራል ነው የምታወራው? በጠቅላላውም አሁን ባለውም ሁኔታ ሁለቱንም ለይተው ቢነግሩኝ ደስ ይለኛል። የእኛ ፖፑሌሽን ግሮዝ ያው እንደምታየው ከፍ እያለ ነው። ፍልሰቱ አዲስ አበባ ላይ በጣም በርካታ ነው። አሁን ባለው ሲትዌሽን አዲስ አበባን ጨምሮ ትራንስፖርት አቅርቦቱ ካለን የተሽከርካሪ ብዛትና ከዲማንዱ ጋር ተመጣጣኝ አይደለም። በፊት ከነበረው ቀንሷል ቁጥሩ የተሽከርካሪው አቅርቦት? አዎ፣ በፊት ይገባ ነበር። አሁን ግን አደረጃጀታችንም ድሮ የነበረው በማህበራት አደረጃጀት ነበር ለረጅም ጊዜ። ሶ አሁን መንግስት አደረጃጀቱን እድገት የሚመጥንና ተወዳዳሪ ለመሆን በሚል በንግድ ህጉ ብቻ እንድንደራጅ አድርጎ ወደ ስራ እየገባንበት ያለ ሁኔታ ነው። ፍሬት ትራንስፖርቱ
ኦልሞስት ሁሉም ወደ ንግድ አደረጃጀት ወደ አክሲዮን ወደ ፒኤልሲ ዞሯል። እንደ በፊቱ በማህበራት የለም። ያ በነን ፕሮፊታብል ኦርጋኒዜሽን ስም የተደራጀ ነበር ለሀያ ምናምን አመት። አሁን ግን መንግስት እዚህ በአዲሱ የትራንስፖርትን ከማሳደግ አኳያ እና ተወዳዳሪ ከመሆን አኳያ በሼር ካምፓኒ ጠንካራ እንድንሆን በተለያየ አደረጃጀት አውጥቶ እዛ ውስጥ እንጀጅድ ሆነን ኦልሞስት የደረቅ ጭነቱ አልቋል። እዛ ሆነናል። የቀረው አሁን ማመላለሻ ነው። ህዝብ ማመላለሻም በሂደት ላይ ነው ያለ ነው። የቀየር ነው ነው በዛን ጊዜ የተሻለ ተሽከርካሪ የመበደር አቅም ይጨምራል። እንግዲህ መንግስትም አንዳንድ ኢንሴንቲቭ ያዘጋጅልናል ብለን ተስፋ እናደርጋለን። የህዝብ ማመላለሻዎቹ ስምሪት ለምሳሌ ድሮ በአንድ ቀን ተነስተው በአንድ ቀን የሚገቡበት ወይም በአንድ ቀን ተነስተው ሁለት ቀንም ይፍጅ ብቻ የነበራቸው የጊዜ ገደብ ነበረ። አሁን በዛ ጊዜ መሰረት ነው የሚሄደው ወይስ ለውጥ አለ? ልዩ የሚባሉ የትራንስፖርት አቅርቦት አለ። ያ ማለት አርሊ ከአዲስ አበባ ተነስቶ ኢንጂን ሳይዙ የተለየ ነው። የክፍያው መጠንም ለዛ ክፍያ መጠን የሚችሉ ህብረተሰቦችን ይዞ ኦልሞስት ሁሌ በአንድ ቀን ነው እሱ የሚገባ። ከዚህ መቀሌም የሚገባ አለ። ከዚህ ይሄ ተነሱ አርባ ምንጭም የሚገባ አለ። ረጃጅም መስመሮች ያሉትን ይሄዳል። በመደበኛው ግን በኪሎ ሜትር ሽፋናቸው ለምሳሌ መቀሌን ካየን በሁለት ቀን ነው የምናደርገው። ምን ያህል ሰዎች ነው የሚጭኑት? መደበኛ አውቶቡስ ከ60 ወንበር ነው። ከ45 እስከ 55 ወንበር ነው በልዩ። ያው ምቾትን ምንን ታሳቢ ያደረገ ስለሆነ። የእናንተን ብቻ ነው የሚጠቀሙት ወይስ ሌሎችም አሉ? ሌሎችም እንደናንተው እንደዚሁ የሚያቀርብ አለ አውቶቡሶችን በሚመለከት ወይስ አገር አቋራጭ አውቶቡሶችን ማለቴ ነው? ለምሳሌ ዛሬ አንድ ሄዷል ብለውኝ ነበርና ሌላም ከሌላም በኩል የሚሄድ አለ ወይስ የእናንተ ብቻ ነው? አይ በመደበኛ የተደራጁት ከመንግስት ተርሚናሎች የሚነሱ አውቶቡሶች ናቸው። በመደበኛነት የምንወጣው እኛ ብቻ ነን። ያ ማለት እኛ እንሄዳለን። እንደገና ደግሞ ልዩ ባስ ደግሞ ያሉት ከስተመሮች የተለዩ የመክፈል አቅማቸው ከፍ ያለ ስለሆነ እነሱም ይሄዳሉ። ግን ብዙሀኑን የሚወክለው መደበኛው ስለሆነ መደበኛው በቀን ከሚሰጠው ስምሪት ውጪ አይሄድምም። ሪስትሪክትድ ወደ ጎንደር፣ ወደ መቀሌም፣ ወደ የትኛውም አካባቢ መሄድ ወደ ወለጋም ቢሆን መሄድ የሚፈልጉ ተጓዦች ቢኖሩ ያላቸው አማራጭ ምንድን ነው? አውቶቡስ መሄድ ለሚፈልጉት እንግዲህ ያው ልዩ አውቶቡስ አለ ብያለው፣ ከዛ መደበኛው አለ። እንደገና ደግሞ ክልሎች ያደራጇቸው መለስተኛ የሚባሉ አውቶቡሶች አሉ። አብዛኛው የትኛውን ነው የሚጠቀመው ከነዚህ ውስጥ? መደበኛውን ነው ብዛት የምንጠቀመው። መንግስትም ታሪፉን ሬጉሌት የሚያደርገው እና መንግስት በሚሰጠው ታሪፍ መሰረት ብቻ ነው የሚንቀሳቀሰው እና ብዙሀኑን ክፍል የሚሸፍነው መደበኛው። ዋጋስ አማካይ ትልቁ ርቀት የሚያስከፍለው ምን ያህል ነው? እስከ ምን ያህል ድረስ? አሁን ባለው 840 ብር አካባቢ ነው በአውቶቡስ ለመጓዝ። አዎ፣ በልዩ ደግሞ ወደ 2400 ምናምን ብር በአንድ ሰው ትከፍላለ። ልዩነቱ ይሄ ልዩ የሚባለው በአንድ ቀን ነው የሚገባው፣ መደበኛው ግን በሁለት ቀን ነው የሚገባው። በጣም አመሰግናለሁ። በጣም ደረጀ፣ እኔም በጣም አመሰግናለሁ።